ኢትዮ ፎቶግራፈር ሰላም ጤና ይስጥልን ውድ የኢትዮ ፎቶግራፍ ፕሮግራም ተከታታዮች አሸናፊ ነኝ ከኬአር ኢንተርቴይመንት እንግዲህ ዛሬ ብሪጅ ፕሪቪውን እናያለን ከአዶቤ ብሪጅ በጣም ከመወድለት ትልቁ ነገር አንዱ የፕሪቪው ሴትአፑ ነው ለምሳሌ እቺን ፎቶ ክሊክ ሳደርግባት እንደምታዩት እዚህ ጋር ፕሪቪው ፓነል ላይ የዚችን ፎቶ ፕሪቪው ማየት ይችላልው ለምሳሌ እቺን አበባ እዚች ጋር አዲያ እቺን ፒክቸር ክሊክ ሳደርግ የዚህ ፕሪቪው እዚህ ጋር አለ የዚህ ፕሪቪው እዚህ ጋር አለ ማለት ግን ይሄ የፒክቸሩ ፉል ሳይዝ አይደለም ወይም ፉል ስኬል ቪው አይደለም ከፈለግንም ደግሞ እዚህ ጋር ፊልም ስትሪፕ ብንነካ በዚህ መልክ ፕሪቪው ሊያረግልን ይችላል ወይም ደግሞ እዚህ ኢሴንሻል ወርክ ስፔሳችን ውስጥ በመግባት ፕሪቪውን ብንነካ በዚህ መልክም ፕሪቪው ሊያረግ ይችላል ስቲል ግን ይሄ በሶስቱ መንገድ ያየነው ፉል ስኬል ፕሪቪው አይደለም ወደ ፉል ስኬል ፕሪቪው ለመምጣት ምንድነው የምናደርገው አዶቤ ብሪጅ ላይ አንድ ለምሳሌ ቺን ፎቶ ሴሌክት ካደረግን በኋላ ስፔስ ባር ስንነካ ፉል የሆነ ሪቪው ፉል የሆነ የፒክቸሩን ማየት እንችላለን ይሄ ፉል ስኬል ፕሪቪው ነው ስቲል አሁንም ምንድነው አዶቤ ብሪጅ በጣም እንዲወደድ ከሚያደርገው ነገር አንዱ ስቲል አሁንም ዙም እያደረግን ማየት እንችላለን ለምሳሌ 100% ዙም ማድረግ በፈልግችንብ አላዋ ላይ ወስጄ ክሊክ ሳደርግ 100% ይለኛል እዚህ ጋር ከላይ እንደምትመለከቱት ሎዲንግ 100% ቪው ይለኛል ማለት ነው ስለዚህ 100% ቪው አየው ማለት ነው ልክ መልሼ ደግሞ ላይ ክሊክ ባደርግ ወደ ነበረበት ፉል ስኬል ፒክቸር ይመልሰዋል ማለት ነው ክሊክ ሳረግ 100% ቪው መልሳችሁ ላይ ደግሞ ክሊክ ስታደርጉ ፉል ስኬል ቪው ወደፊትና ወደ ኋላ ያጫወተ ያደርግልናል ማለት ነው 100% ቪው ካደረግን በኋላ ለምሳሌ ንቧ ላይ ነውና ፎከስ ያደረገው ሌላኛውን ፓርት ማየት ብንፈልግ ምንድነው የምናደርገው ክሊክ አድርገን ሆልድ አድርገን ስናንቀሳቀሰው ምንድነው ሌላውን ፓርት ሃይድ ያደረገውን ፓርት ያንቀሳቀስን እንደዚህ መመልከት እንችላለን ማለት ነው እንደዚህ መመልከት እንችላለን ሌላው ከ100% ቪው ደግሞ የበለጠ መጨመር ብንፈልግ ለምሳሌ ከ100% በላይ ማየት ብንፈልግ ኮንትሮልን ተጭነን ፕላስን በመንካት ማሳደግ እንችላለን ወይም ደግሞ እኔ ብዙ ጊዜ የምጠቀምበት ኮንትሮልን በመያዝ ስክሮል በማድረግ ስክሮል ወደፊት ማውዝ ስክሮላችንን ስክሮል ስናደርግ እንደምትመለከቱት 800% ከፍ አድርጎታል ይሄን ፒክቸር 800% ስኬል አፕ አድርጎት የንቧን አይን ብቻውን እንዲስኪያመጣ ድረስ ከፈለግን ደግሞ በትንሹ ስክሮል ያደረግን የምንፈልጋውን 400% 200% 100% እንዲሁም ደግሞ ፉል ስኬል ያደረግን ኮንትሮልን በመያዝ ወይም ማውዝ ስክሮላችንን በመጠቀም ማየት እንችላለን ማለት ነው ከዛ ከዚህ ከፉል ስኬል ቪው መውጣት ስትፈልጉ ደግሞ ኤስኬፕ ኪን በመንካት ከኪቦርዳችሁ ላይ ኤስኬፕ ኪን ስትነኩ ወደ ኢሴንሻል ወይም ወደ መጀመሪያው ወደ ዲፎልት ወርክ ስፔሳችን ይመልሰናል ማለት ነው እንግዲህ ዛሬ አዶቤ ብሪጅ ላይ ይዤላችሁ የቀረብኩት ፕሪቪው የተሰኘው ፓርት እዚህ ላይ ያበቃል ይሄ ኮርስ ተከታታይ ከመሆኑ ጋር በተያያዘ አዳዲስ ኮርሶች እንዲደርሳችሁ ላይክ ሼር እንዲሁም የደውል ምልክቷን ንኩ በሚቀጥለው ቪዲዮ እስክንገናኝ ቸር ሰንብቱልኝ